ግን ብዙ ሰው እየቀረጸ ስለነበረ ምናልባት ፖስት ቢደረግ ምንም አልሆንኩም፣ ምንም አልተጎዳውም ያለ ማለት ነው። አሁን ፖስት ያደረኩትን ቪዲዮ ፕሊዝ ፖስት ያደረኩትን ቪዲዮ ለፌዴራል ፖሊስ ሜንሽን አድርጉልኝ። ካሜራ ስላለ እርግጠኛ ነኝ ይይዟቸዋል ብዬ አስባለሁ። ምናልባት ከዚህ ደቂቃ በፊት የተፖስተ ፖስት ካለ የኔ አይደለም። ፌስቡኩ ላይም ፖስት አድርጌ ያለው ባለኝ ሶሻል ሚዲያ ሁሉ ፖስት አድርጌ ያለው። ምናልባት ኢንስትግራም ሀክ ሊያደርጉ ይችላሉ፣ እንደ ሊንክደን የተለያዩ ሌሎች ሶሻል ሚዲያዎችን ሀክ ሊያደርጓቸው ይችላሉ። ነገር ግን እኔ አልተጎዳሁም። ግን ሩጬ ለማያዝ ስሞክር ከኋላ የነበረ መኪና ትንሽ ጉዳት አድርሶብኝ ነበረ። እኔ ምንም አልሆንኩም፣ ተርፍ ያለው ፌደራል ፖሊስ ሜንሽን አድርጉልኝ። ያ ኦፍኮርስ መንሱር ነኝ። ምን ጥያቄ አለው? በቪዲዮ መግባት ስላልፈለግኩኝ ነው፣ የሚመች ቦታ ስላልሆንኩኝ ነው። ለማንኛውም አሁን ከሰላሳ ደቂቃ በፊት በቪልስ መኪና ተከታትለውኝ ስልኬን ነጥቀውኝ ሄዱ። ምናልባት የሚፖስት ፖስት ካለ ከዚህ ደቂቃ በፊት የቃምሽ ነው ወይ ጉድ ቅጣት በዚህ ሰዓት። ምናልባት የሚፖስት ፖስት ካለ የኔ አለመሆኑን እንድታቆልኝ ነው። የፌስቡክ እና የቲክታክ ፓስወርዶቹን ቀይር ያለው በምችለው መልኩ፣ ግን ምናልባት ሀክ ሊያደርጉት ይችላሉ። መንሱር ነህ ወይ? ወላሂ እኔ ነኝ። ምን ሆናችሁ እናንተ? እንዴት እንደዚህ አይነት ውሸት ይዋሻል? እንደዚህ አይነት ቀልድ ይቀልዳል እንዴ? ተው እንጂ አላህን ፍሩ ወንድሞቼ። እናላሂ ወኢና ኢለይሂ ራጂዑን። ከኋላ ያለው መኪና ገጭቶኝ ነበር፣ በጣም አደጋ ደርሶብኝ ነበር። እኔም አላህ ነው ያተረፈኝ። መንሱር ስለመሆኔ ይኸው እንዲህ ማረጋገጥ ትችላላችሁ። ኦልሬዲ አምልጠውኛል። ሉጬ ተከትዬ ላስቆም ነበረ፣ ግን ከኋላ ያለው መኪና አጋጣሚ ይገጠኛል ብዬ ፈርቼ ወደኋላ እንትን አልኩኝ። በቪልስ መኪና ነው ተከትሎኝ የመጡት። አይ ቲንክ ከቤትም ስወጣ ያዩኝ ይመስለኛል። ቪልስ መኪና አቁሞ መሀል መንገድ ላይ ነው ወደ ደንበል ወረድ ብሎ ያለው አካባቢ በተለምዶ ሲቲ ፕላዛ የሚባል አካባቢ ነው። ከፍ ብሎ መብራቱ ሊደርስ ሲል ነው ይሄ ችግር የተፈጠረው። ስለዚህ ወንድመቶቼ ምናልባት ፖስት የተደረገ ነገር ካለ እንደገና ያው ሀክ ሊያደርጉኝም ይችላሉ። ሀክ ካደረጉት እና ፖስት ከተደረገ የኔ አለመሆኑን እንድታቁልኝ ነው የምፈልገው። እጅግ በጣም አመሰግናለሁ። አሁን ፖስት ያደረኩትን ቪዲዮ ለፌዴራል ፖሊስ ሪፖርት አድርጉልኝ። ምናልባት በእርግጠኝነት በካሜራ ይይዟቸዋል ብዬ አስባለሁ። ግን እኔ ምንም አልሆንኩም። ላይቭ መግባት የፈለግኩት ብዙ ሰው ከኋላም ውጪ ላይም ወክ የሚያደርጉ ሰዎች ስለቀረጹት እኔ የተጎዳው አለመሆኑን ለመናገር ነው። አልሐምዱሊላህ እኔ ምንም አልሆንኩም። እኔ ተርፌያለሁ። ግን በጣም ብዙ ፋይል በጣም ብዙ ዶክመንቶች ያለበት ስልክ፣ ኦ ማይ ጋድ! ሰው ስልክ የጠፋ ሲል እኔ ምንም አይመስለኝም ነበር። ወላሂ እንደዚህ ያደርጋል ለካ። እኔ ምንድን ነው ነጥቆኝ ሩጦ ቪልስ ውስጥ በሚገባበት ሰዓት ተከተልኩት። ስከተለው ሜን ሮድ ላይ ስለገባው ከኋላ ያለው መኪና ገጭቶኝ ነበር። እኔን ከኋላ ያለው መኪና ደግሞ ሌባ፣ እኔንም ሌባ መስዬው ነው መሰለኝ ሩጦ ነው ያመለጠው እሱም። ስለዚህ ምናልባት በእርግጠኝነት ፌዴራል ፖሊስ የካሜራ እንትን ይኖራል ብዬ አስባለሁ። በካሜራ ይዟቸዋል። ታርጋውን በምንም መልኩ ሊይዘው አልችልም። በዛ ሰዓት እኔ እርምጃ የወሰድኩት ሩጬ መኪናውን ልጁን መያዝ ላይ ነበረ፣ ግን ያው አምልጦኝ ነው የሄደው።
ሽጉጥ ቢኖረኝ ተኩሳለሁ እንዴ? ምን ለስልክ ብዬ ተኩሳለሁ እንዴ? ተው እንጂ። አሁን የስልኩ ጉዳይ አይደለም። ስልክ አልሐምዱሊላ ከአንድም ሁለት ሶስት ስልክ አለኝ። ግን ምናልባት ሀክ እንዳያደርጉት ነው የምፈራው። ሀክ ከተደረገ የኔ ፌስቡክ፣ የኔ ቲክቶክ፣ ሁሉም ነገር አለ። መንሱር ጀማል የሚል ፌስቡኬ ላይ ፖስት አድርጌ ያለው ምናልባት የፌዴራል ፖሊስ እና ኦልሞስት የካሜራውን የሚከታተለው አካል ተከታትሎ ይዝል። ሼር አድርጉ፣ ሜንሽን አድርጉልኝ፣ ፌዴራል ፖሊስ ላይ ሜንሽን አድርጉልኝ። እርግጠኛ ነኝ በካሜራ ይዟቸዋል። እርግጠኛ ነኝ በህልምህ እንዳይሆን። ኧረ በአላህ አምኖ ኪድስ መብራዘር ህፃን ልጅ አይደለሁም እኮ እኔ። እንዴት እንደዚህ አይነት ትልቅ ነገር አወራለሁ? በህይወቴ ደግሞ ስልክ አጋጥሞኝ አቅም ተሰርቄም አላቅም። የመጀመሪያ ዛሬ እንደዚያ ነገር ሀፕን ሲያደርግብኝ። ትልቁ ነገር ግን ስልኩን ካሜራማ አለ ኦፍኮርስ። ሲቲ ፕላዛ ሜጋ አጠገብ ነው እኮ። ሜጋ ፊት ለፊት መብራት አለ፣ ካሜራ አለ። በእርግጠኝነት ይይዟቸዋል ብዬ አስብ ባለው ግን ምንድን ነው እኔ ያን ተከትዬ ስሄድ ከኋላ ያለው ስልክ ከኋላ ያለው መኪና ገጭቶኝ ነበር። በቃ እሱንም ምንም ልታደርገው አትችልም። እሱም እየሄደ ነው የነበረው። ሊያይኝ ባይችል ቢገጨኝ ህይወቴ አልፎ ነበር በዚህ ሰዓት። ይሄ ነው እንግዲህ በሰላም አስገባኝ፣ በሰላም አውለኝ የሚባለው ይሄ ነው። እኔ ኦነስትሊ ስፒኪንግ በዚህ ሰዓትም ከቤት አልወጣም። ነገር ግን እንግዳ ስለነበረ እንግዳውን ሸኝቼ ስመለስ ነው በእግሬ ወክ እያረኩ ስመለስ ነው ይሄ ነገር የተፈጠረው። አልሐምዱሊላ ምንም አልሆንኩም። ትልቁ ነገር ሌሎች ሰዎች ፖስት ካደረጉት እኔ ምንም እንዳልሆንኩ እንድታቁ ስለፈለግኩኝ ነው። ፖስት ያደረኩትን ቪዲዮ ፕሊስ ግቡና ለፌዴራል ፖሊስ ሜንሽን አድርጉልኝ፣ ኮፒ ሊንክ ሼር አድርጉልኝ እና ለሌላም ሰው እንዲደርስ አድርጉት። ጀስት በድንጋጤ ነው ዝም ብዬ የሆነ ቪዲዮ አግኝቼ እዛ እሱን ቪዲዮ ላይ ሜንሽን አድርጌ እንትኑን ድምፅ አስገብቼ ፖስት ያደረኩት። ስለዚህ ምናልባት ወንድም እህቶቼ